ሰላም ውድ የፕሬዘንስ ቲቪ ተመልካቾች እንኳን ለ2017 የማረፍ አመት በሰላም አደረሳችሁ። ዛሬ አንድ ሰርፕራይዝ አለ። እስኪ ሰርፕራይዙ ምን እንደሆነ አብራችሁን ቆዩ ተከታተሉ። መልካም ለውጦ እዚህ ደረስኩኝ በጌታ ምረቱ በስቶ እዚህ ደረስኩኝ በኢየሱስ ምረቱ በስቶ በዘመን ዘመን አሽጋቆ አመታቶችን አሳልፎ ቀኖቹን በመልካም ለውጦ እዚህ ደረስኩኝ በጌታ ምረቱ በስቶ እዚህ ደረስኩኝ በኢየሱስ ምረቱ በስቶ ያሰበው በኔ ላልሆነም እቅዱም ከቶ አልተከናወን እግዚአብሔርን ለሚወዱ እንዳሰቡ ተጠሩ ነገር ሁሉ ለበጎ ለመልካም እንደሚደረግ እኔ አወቅ እንደሚደረግ ተረዳሁኝ እንደሚደረግ እኔ አወቅ እንደሚደረግ ተረዳሁኝ ተሻገረ አሮጌው ልብሱ ባዲስ የተቀየረ ጭጋግ ጨለማው እንደጎመ የተበተነ ሆይ በል በመስጋና ይግባ ወደ መቅደሱ ለጌቶች ጌታ ይዘምር ያምጣ ስለቱን ሆይ አዲስ አመትን ያከብራችሁ ያላችሁ እንኳን ለዚህ በዓል አደረሳችሁ። አትሌት ጽጌ ድጉማ እና ውድ ባለቤቷ በማከላችን ይገኛሉ። አንድ ያዘጋጀነው ሰርፕራይዝ ስላለ ወደዛ ይዘናት እንሄዳለን። ሚያስብ ጌታ ግንቻለሁ ነገን መበሱ ረማመዳለሁ ሹመት ከፍታ ከፊት ያየው ነገን መበሱ ረማመዳለሁ በተራራ ላይ እቀመጣለሁ ነገን መበሱ ረማመዳለሁ ትልቅነቱን እናገራለሁ አንድ ጌታ በየቤታችሁ ያላችሁ የበዓልን ዝግጅት በፕሬዘንስ ቲቪ እየተመለከታችሁ ያላችሁ ወዴት እንደምንሄድ አብራችሁን ተከታተሉ። ለዓለም ቤዛ መድህን መልስም የሆነ እሱ ነው ቤቴን የለወጠው ታሪኬን ከስሩ የገለበጠው እሱ ነው ቤቴን የለወጠው ታሪኬን ከስሩ የገለበጠው በአዲስ ዋቅማዳ ዲሴ ወይ ሞልቶ ይፈሳል ከኔ ወደ ደጅ ያረካል እሱ ኔረክቻለሁ ግቡና ጠጡ ጋብዣችኋለሁ በአዲሱ አቅማዳ ዲሴ ወይን ጠጅ ሞልቶ ይፈሳል ከኔ ወደ ደጅ አትሌት ጽጌ ድጉማ ማከላችንን ትገኛለች። ይሄ ሁሉ ስለምንም አይደለም። አንድ ክብር ሊቀበል የሚገባው አምላክ አለ። አንድ በዓለም አደባባይ የማይታፈርበት አንድ አምላክ አለ። አሜን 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 አሜን። ለዚህ ጌታ ጩኸት ካላችሁ ልልታ ካላችሁ ኤም ያንሳል የምትሉ ከሆነ ከዚህ በላይ ለጌታ ለጌታችን ለልዑል ለእግዚአብሔር እግዚአብሔር ያደረገላትን እንድትናገር ወደፊት ለፊት ትጋብዙልኛላችሁ። በጭብጨባ ያንሳል ብላለች። ኤ ለጌታ ያንሳዋል ለጌታ ያንሳዋል። ጽጌዬ እንኳን ደስ አለሽ። ላንቺ በሆነው ነገር እግዚአብሔር በዚህ ስፍራ ላይ እግዚአብሔር የተናገረውን ነገር በመንፈሳዊ አባታችን ተናግሮ ዛሬ እንደዚህ አይነት
ፍሬን በማየታችን እኛ እንደ መንፈሳዊ ልጆች እዚህ ቤተክርስቲያን ያሉ ደግሞ እንደ ምዕመናን ሁላችንም እግዚአብሔር ላንቺ ስላደረገው ታምር እግዚአብሔር ላንቺ ስላደረገው ቸርነት ምህረት በጣም ደስተኞች ነን። በመጀመሪያ እንኳን ደስ አለሽ ልልሽ ወዳለሁ። ቆብሩን ደስ አለ ወሰገናል። ምን ተሰማሽ? የነበረውን ነገር የማያቁም ሰዎች ስላሉ ያለውን ነገር ትነግሪናለሽ። መጀመሪያ እንኳን ለዚህ ቀን አበቃችሁ። እግዚአብሔር ስሙ ይባረክ። ስለነበረው ሁሉንም ስሙ ከፍ ይበል። ስሜ አትሌት ጽጌ ድጉማ ባላለሁ። የንግድ ባንክ አትሌት ነኝ። የመጀመሪያ ደረጃ ማከብረው ጌታዬ ነው። ስሙ የተባረከ ይሁን። ድሉ አሁንም የተቀጠለ ነው። የማይቆም ነው። ልንቆምም አልተፈቀደልንም። አሁንም ገና እንሄዳለን። ጌታ ስሙ ይባረክ። መጀመሪያ ደረጃ በ2013 መሰለኝ ትንብቱ የመጣ እስከ ዛሬ ከኔ ጋር ያለው አባቴ እግዚአብሔር ስሙ ይባረክ። የኦሎምፒክ እንዳያችሁ ነው። እግዚአብሔር ያደረገልኝ ደግሞ በህዝቡ ፊት በቅዱሳን ፊት እንድመሰክር ነው። ይሄ ነው ብዬ ለመግለጽ አልችልም። እግዚአብሔር ስሙ ይባረክ። በዓለም አደባባይ የመሰከርኩትን ጌታ እንደ ኢትዮጵያነቴ በጣም ነው ኩራት የተሰማኝ። ለምን እዛ የተፈጠረው ነገር ሁሉም ሰው ያየ ነበር። እግዚአብሔር በተወረደበት ሀገር ነው። እኔ ደግሞ እንደ ቅዱሳን ወክዬ ኢትዮጵያ ህዝብን ወክዬ ኢየሱስ ጌታ ነው ብዬ በዓለም አደባባይ መስክሬ ጌታ አሜን። ይሄ ነው ብዬ መግለጽ አልችልም። ብቻ ክብሩ ለእግዚአብሔር ይሁን። እዚህ የተነገረው ትንቢት ሁላችንም ሰምተናል። በኦሎምፒክ እንዳሸንፍ ነው የተናገረኝ። ይሄም ጌታ ክብሩን ስሙንም ከፍ አድርጌ በደስታ በድል ተመልሻለሁ ወደ ኢትዮጵያ። አሁንም በድል ቤተክርስቲያናችን ላይ ቆሜ እየመሰከርኩ ነው። ጌታ የተመሰገነ ይሁን። የተደረገልኝ ይሄ ነው። ማስከረም አልጨርስም። ቻሌንጅ ቢኖርም እግዚአብሔር ያለው ማቸማ ያፈረው ያለው ነገር ሁሉንም ትተን እየጸለይን ነበር። እግዚአብሔር ደግሞ በዳግም በምስጋና ያቆበኝ ለዚህ ቀን ያበቀኝ ስሙ የተባረከ ይሁን። ለእግዚአብሔር ከዚህ በላይ ጭብጨባችሁን እልልታችሁ። ያው እንደ ቤተክርስቲያን እግዚአብሔር በዚህ ስፍራ ላይ የሚናገረውን የትንቢት ቃል እንደ ቤተክርስቲያን አገልጋይ እኛም እንጠብቅ ነበርና ያለፉ ከመጀመሪያው ከፋይናል በፊት የነበሩ ማጣሪያዎችን እግዚአብሔር በድል ነበርና እንድታጠናቀቂ የረዳሽና እስቲ በዛ ጊዜ ላይ የነበረውን ፊሊንግ የነበረውን ቻሌንጅ አንቺ ጋር የነበረውን እምነት እስቲ እሱን ነገር ደግሞ ብትናገሪ። እውነት ለማናገር ይሄ ውጤት አማጠሉ ብያ አላሰብኩም። ለምን ብዙ ችግር ነበር በመሃል። የሚያቀኝ ደግሞ እግዚአብሔር ብቻ ነው፣ እኔና ፈጣሪ ብቻ ነው። ለምን እየጸለኩኝ የነበረው ያለው ነገር ሁሉንም ሀገር ወክዬ ሰይድ የመጀመሪያ ውጤት አመጣለች ብሎ ያሰበ ሰውም ስላልነበረ እግዚአብሔርን እየጸለኩኝ ያለው ነገርም ሁሉንም የሚሆነው ቀበላለሁ የሚሆነው ባንቲ ነው ብዬ የተወረረኩ ነበር ከጌታ ጋር። እንዲጠራውትም ስሙ እንዲጠራውትም ያላሰፈረኝ ጌታ ነው።
ከዛ የመጨረሻ ላይ ከመጣሪያ ጀምሮ የነበሩ ነገር መጀመሪያ መጣሪያ ስሮጥ ሁለተኛ መጣሪያ ስሮጥ በቃ ውስጤ ያለው ነገር በጣም የደስታ መንፈስ ነበር ሲሰማኝ ነበር። ከዛ በኋላ የፋይናል የነበሩ ደግሞ ተጨንቄ ነበር። ጌታ ሆይ ያለው ሁሉም ላንተ ያሳልፈህ ሰጥቻለሁ ሁሉንም እንዲፍቃድ ይሁን ብዬ ከቤት ወጣሁ ወደ ፋይናል። ከመግባቴ በፊት ከቤት ጸልዬ ስንወጣ Jesus is Lord ሚለውን እቤት ቁጭ ብዬ ልወጣ ሲል ሻንጣዬን አዘጋጅቼ ተንበርክኬ ጸልዬ ልወጣ ነበር። ከዛ በኋላ ዝም ብዬ እሱን በስክብርቶ ምናምን ነገር አደምቄ ሄድኩት። ከዛ ፋይናል ገባሁ። እግዚአብሔር ይተመሰገን ይሁን። አንደኛው መውጣት አይደለም ለኔ ትልቁ ነገር፣ ሜዳሊያ ውስጥ መግባት አይደለም ትልቁ ነገር፣ በአደባባዩ ኢየሱስን ብቻ ከፍ ማረገ ለኔ ይበቃኛል። ሃሌሉያ ዋው። ከዛ ኢየሱስ ጌታ ነው ብዬ ያለው ነገር ካሳየው በኋላ በመንፈስ ነው የተሞላው ውስጤ። ከዛ በኋላ አምስገኘ ወደ ቤት ወደ ሩም ስገባው ሁሉም ነገር ከጨረስኩ በኋላ ወደ ቤት መጣሁ። ድጋሜ መጥቼ ሻንጣዬን ሌሊት 7 ሰዓት ነው ወደ ክላስ የገባው። የምሉ ነገር አጣሁ። ቃላት አጠረኝ። ምን ብዬ ለምስክን ቁጭ ብዬ በስምንቶ ላይ ነው በቃ አልቅሺ እስከሚናጋ ድረስ የነብሮ ነገር አላመንኩ። ይሄ ትልቁ ድድር ነው። ማንንም በልገመቴ ላይ አታማጣም አትችልም አቆሞም ወርዳልች በተበለው ላይ እግዚአብሔር እርቶኝ ስሙም ከፋርኪ የምለው አሜን። ምንም ቢሆን ኢየሱስም ከፍ አድርጋለሁ እንዳለችው እግዚአብሔር ረዳታ። አራ ለዚህ ጌታ ያንሳል ጭብጨባ ያንሳል ድምታ። የፓሪስ ኦሎምፒክ ከተጀመረ ጊዜ አንስቶ በጣም የሚያስጠላ የዲሞኒክ የሆነ አሰራሮች አምልኮች በጣም ነውሮች የተከናነቡት ኦሎምፒክ ነውና በዚህ መሃል ውስጥ ሆነሽ ልትሮጪ እንዳለሽ ያሰብሽ ኢየሱስን ስም እንዴት ወደ ልብሽ መጣ? እስቲ ኢየሱስን እኛ አሁን ትልቁ ነገራችን ኢየሱስን ባዋረደ በዛ መድረክ ላይ ያንን ስም ከፍ ማድረግሽ ነው። በዚህ ስፍራ ላይ ለመስክርነት እንድንጠራሽ ያደረገውና እስቲ ያንን ፊሊንግ እስቲ እንድትነግሪን እንፈልጋለን። አዎ መጀመሪያ ደረጃ እዚ ሳኔድ በፊት ነበር ኦሎምፒክ መክፈቻ የተደረገው። ሲታይ ደግሞ የጠር የክርስትና ነገር የማዋረድ ነገር ነበር ሲታይ የነበረውና ሲሄድ እግዚአብሔር ሆይ ትራዳኝ ይሁን ያልኩ ነበር በውስጤ። ቢያንስ በእኔ በኩል አልፈ ያንተ ጌትነት እዚህ ሀገር እንኳን ባሳይ ያልኩ ነበር። እንዳልኩም አልቀረም እግዚአብሔር አመስግኜ እምሎ ነገር አጣሁት። ቢያንስ እድሉ ባገኝ ያንተ ስም እዚህ ላይ ከፍ አድርጌ ብሞት እንኳን አይቆጨኝም አልኩና ከዛ ያለው ነገር ሁሉንም በደስታ አለፈልኝ። ስሙንም ከፍ አድርጌ ኢየሱስ እስቲ ኢየሱስ ባሉ እስቲ አራ ድምጻችሁ ከፍ አድርጉና ኢየሱስ። ለምን ደሞ በቻሌንጅ ነው እርኩት ሂማም ላይናት አትችልም ሲሉ ነበር። እኔ ግን ማቆስጤ እኔና ጌታ ብቻ ነው ያለው ነገር ሁሉም ባለን ነገር ደስታዬ ነው። ይሁን ለእግዚአብሔር አሳልፈ ሰጥቻለሁ ያለው ነገር ሁሉም የተፈጠረው ለእግዚአብሔር አሳልፈ ሰጥቻለሁ። ብቻ ስጸልይ ስለቆየው ደግሞ ምንም በቃ የፍራት ስሜትም አልነበረም በውስጤ የጸለኩኝ ስለነበረ ማለት ነው። ሁሉም ሰው ቢያወራው የፈለገ ነገር ቢልም እኔ ሁሉም ውስጤ ያለው ማንነቴ ለእግዚአብሔር አሳልፈ ስለሰጠሁት ምንም አልሆንም ብዬ ነው ታማመኝ የሄድኩት። ውድድሩ ሩጫው ካለቀ በኋላ ዳሬት ቁጥር ላይ የሚሰጠን አለና ውስጡ ላስቲክ አለው
እሱ ላይ ዝም ብዬ ኢየሱስ ጌታ ነው ብዬ አድምቄ ቤስ ክብሪቶ ከዛ ለዓለም ሁሉን አሳየሁት። ኤቤት መጥቼ ሃሌሉያ አረ ለጌታ ያነሰብኝ ነው ጭጨባክ። ከ3.5 እስከ 4 ቢሊዮን የሚያክል ህዝብ ቁጭ ብሎ በሚመለከተበት በዚያ መልካም ያልሆነ ነገሮችን በሚያዩበት በዚያ ቲቪ መስኮት ላይ እግዚአብሔር አንዲት ልጅ ያለ መነጋገሪያ ኮን ያደረጋት እናንተ አላያችሁ? ብዙ ያለ ሚዲያዎች ኮኖ ጂሰስ ኢዝ ሎርድ የሚለውን ኮ ባለ ሚዲያ ኮን የተዘገበ አራ ለጌታ ያንሳን ያንሳን ያንሳን። ከዛ በኋላ ኢየሱስ ጌታ ነው ብዬ ካነሳሁት በኋላ ሁሉም ሰው ደንግጧል። ምንድነው የጻፈችው? ምንድነው ያለችው ሲሉ ነበር። ይሄ አያስቀጥም ወይ ሲሉ ነበር። ብቀጠስ ስሙ ካነሳሁት በኋላ ብሞት ምን ይድል ነው ለኔ ያለ ነገር ሁሉ ጋር እስኪ ኢየሱስ ጌታ ካጠገባችሁ ያለው ትይዙትና እንደዚህ ትልታላችሁ። በቅርብ ጊዜ የምታመሰግንበት ነገር በቤት አለ ወሉት። ሃሌሉያ አሜን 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 አሜን። ከዛ ብዙ ነገር ተብሏል። ብቻ እኔ ደግሞ ኢየሱስ ጌታ ነው ብዬ በአደባባይ ላይ ስለወጣሁት ነው ወይስ ቅጣት የሚመጣው ብቀጣው ያለው ነገር ሁሉም ይሁን ለምን ጌታዬ ብቻ ስለመሰከርኩት ይበቃኛል ብዬ ከዛ ኢቤት መጥቼ ውጤቱንም አላመንኩም። እኔ ነኝ ደረጃ ውስጥ የገባው ብዬ ከጎደኛዬ ጋር ነበር አንድ ክላስ ሷምግቤ ጌታ ነች ተንበርክከን የመሰገነ ነበርና አልቅሽ የምለው ነገር ሁሉ መጣውት ጸለየን ቁጭ አልኩት። ዘው ሲሚንቶ ላይ ነጋ። አሁንም ሁለት ሌሊትና ሁለት ቀን ነው እንዲህ ብዬ ውጤቱን ማማናቀት። ከዛ ከሶስት ቀን በኋላ ደግሞ ክርስቲያን ሚዲያ ላይ ሰው ነው ያሳየኝ ኢየሱስ ጌታ ነው የሚለው ላይ ሁሉንም ክርስቲያኖች ሲቀበሉ ነበርና ሳየው ድጋሜ ውስጤ ተነሳና ጮኩት ቤቱ ላይ ኢየሱስ። እኔ አንድ ነገር ድጋሜ እንድትናገር ምፈልገው ነገር አለ። ኢየሱስ ጌታ ነው ብላ ካሳየች በኋላ መተው ይሄ ኮ ሊያስቀጣሽ ይችላል ሲሏት ያለችው ነገር ድጋሚ ብትናገር ትናገር? እስቲ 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 ጽጌ እስቲ እስቲ ጽጌ ተናገሪ እስቲ ሱ ፊሊንግ ለምን መሰለሽ? መንፈሳዊ አባቴ ይሄ መልእክት ከመምጣቱ ከሁለት ዓመት በፊት አንቺ ለቤተሰብሽ ለማጸለይ በዚህ ስፍራ ላይ የመጣሽ ቀን ላይ አንድ ቃል ተናግሮ ነበር። ባለም አደባባይ ላይ የኢየሱስን ስም ምንት ያለሽ ምንት ያለሽ በአለም አደባባይ ላይ የኢየሱስን ስም ሪፍሌክት አረጋለች ጥሰሽ ምንት ይሽ ይሄ ግር መልኮት ተቀላቀለበት። እግዚአብሔር ክብሩን በዚህ ግርሽ ላይ ይገልጣል። የናንተ ቤተሰብ ከዚህ ቀን ጀምሮ በስፖርት ተባረከ። ከቦቆጂ ነበር አለም ይወጣው አሁን ደግሞ ከናንተ ቤት ይወጣል። አሜን። አይችልም ኢየሱስ ቤንች ማጂ ዞን እኛ ደግሞ በጸሎት ከባላሽ እግዚአብሔርም ደግሞ አስቀድሞ ቃል ሰጥቶሻልና እስቲ እቺኛውን አሁን ልክ ካሳየሽ በኋላ መተው የተናገሩትን እስቲ እሱን ነገር እስቲ አስተውሽንና ነገርን እስቲ ለምን እንደዚህ ታደርጋለች ያስቀጣልኮ የሚለው ሰው ሲያወራ ነገሩ ይሁን የመሰከረችውን ኮ ጌታዋ ነው እንጂ ሌላ ነገር አይደለም ብሎ ማል ሰጣቸው። ከዛ በኋላ ቢሆንስ አልኩት እኔ ደግሞ ቢሆንስ ቢያንስ በአደባባይ እግዚአብሔርና ወርዶተለ እኔ ደግሞ ያከበረኝን ጌታ በአደባባይ ስሙ ብጠራው ለምን እንደ ኢትዮጵያዊነት ያለው ነገር ለምን በጌታ ላይ የተደረገው ነገር በአደባባይ ላይ እኔ ደግሞ
ኦሌ ሁሉ ህዝቡን ወክዬ ክርስቲያን ዚያ ጋር እንድኖር ነው ያስመሰከርኩትና በቃ ይሁን ዝናብ ሲዘንብ ነበር እንደውን በውስጤ እየፈረው ነበር ሌሊቱ ሙሉ ዝናብ ዘንቦ ነበር እኔ እየፈረው ጻሎት ላይ ነበርና ብራዘር ላይ እየተደረገው ነገር ነበር በ24 ሰዓታት ውስጥ በአደባባይ ላይ ያደረጉትን ሰይጣን ሲያከብሩ ነበርና እሱን በውስጤ መጣና ቢያንስ ጌታ ሆይ ያንተ ስም ይጠሩትን ቆለ ለኛ ስትል ቢያንስ የሚመጣ ነገር ቅጣት የሚመጣ ለዚህ ሀገር ቢሆን ለኛ ስትል አሳልፍ እኛ እዚህ ሀገር እስከ ምን ድረስ ነበር ማለት ከዛ በቃ ያሉ ነገር ታለፈ እግዚአብሔር ተመሰገነ ይሁን እንዲህ ክርስቲያንና ክርስቲያን ሚዲያ ያየሁት ነገር ደግሞ ሞር በጣም ደስታ ነው የተሰማኝ እግዚአብሔር ይክብሩልኝ ቅዱሳን በዚህ አጋጣሚ ከመሄድሽ በፊት በዚህ ቤተክርስቲያን መተሽ መንፈሳዊ እናታችን እንዲሁም ደግሞ መንፈሳዊ አባታችን ከመሄድሽ በፊት መተሽ እንዲጸልዩልሽ አድርገሻል ተጸልዩልኝ ተባርከኝ ነው ይልኩት በመንፈስ ተሞልቼ ነው ይልኩት እግዚአብሔር ይተመሰገነ ይሁን ከዛ ሁሉንም ውጤቱም ያማረ ሆኖ ወደ ኢትዮጵያ ቤትል ተመልሼ መጣሁ እግዚአብሔርን ማመስገኘ አሁን ደግሞ ዳግም የቅዱሳን ፊት እግዚአብሔርን ለማመስገን መጥቻለሁ ጌታ ይተመሰገነ ይሁን እናንተም ተባረኩ ካጠገባችሁ ያለው እንደዚህ ወልቶ እግዚአብሔር ሲያደርግልህ እንዳትቀመጥ ቤት ይበሉት የሚሆን ነገር አለ ብሉት 2017 ማ ከመግባታችሁ በፊት አንድ ነገር አለ አሜን አረ አሜን የሚል ሰው የለም አንድ የሆነ ክብር አለ አሜን የሆነ ቤታችሁ ውስጥማ የሆነ ምስጋና አለ አሜን የሆነማ አድልታ አለ አሜን ጠዋት ውስጥ አሜን ኢየሱስ ጌታ ነው ሃሌሉያ እግዚአብሔር በዘመናት ውስጥ የራሱ የሆኑ ሰዎች አሉት እግዚአብሔር እንደተናገረው እንደ ቃሉ እግዚአብሔር አድርጓል በዚህ ሰዓት መንፈሳዊ አባታችን በአሜሪካ በአገልግሎት ላይ ነው ያለው ማለት የምትዩ ነገር ካለ እስቲ እድሉን እስጥሽ እግዚአብሔር ከሱ ጋር እንዳለ አየሁት እውነት ለማናገር ዳዲና ማሚ እግዚአብሔር ከነሱ ጋር እንዳለው ህመኑ ይይኖ ለቅዱሳን መናግራቸውና ዳዲ አሁንም እግዚአብሔር ይጠብቀው አግልግሎቱን ከዚህ የበለጠ እንዲሰፋ እግዚአብሔር ይርዳው ይድሜና ጤና ይስጥላለ እዚህ ደረስኩኝ በጌታ ምረቱ በስቶ እኛ ልጆች አንዳንድ ጥያቄዎችን እንጠይቃለን በአለም ዙሪያ ሆናችሁ ፕሬዘንስ ቲቪ ቻናልን የምትመለከቱ የጌታ ቤተሰቦች በቅድሚያ እንኳን ለ2017 ዓመተ ምህረት በሰላም አደረሳችሁ ወደ ወንድሞቼ ጥያቄ እንሄዳለን ክብር ለእግዚአብሔር ይሁን እኔ አንድ ጥያቄ ነው ያለኝ ምናልባት ሩጫውን ቤት ሆነን ከመንፈሳዊ አባታችን ጋር በጣም እየጸለይን ቃል ያወጣን በቃ እንደዚህ ቲቪውን ሁሉ እየጠፋን ነበር سنከታተለ ነበርውና በጣም እግዚአብሔር ረድቷታል በጣም እግዚአብሔር አግዟታል ምናልባት ካያችሁ አንድ ውድድሩ ካለቀ በኋላ ጂሰስ ኢዝ ሎርድ የሚለው ጽሑፍ ላይ ከጀርባው የሆነ ዘይት የሚመስል የዘይት ብልቃጥ የሚመስል ነገር ነበረበት ያን እንደዛም የሚመስል ነገር እንትም ብለዋልና አንድ አንድ ሰው እንደምታቁት ነገርን ማጣራት ምንድነው ብሎ ከመጠየቅ ይልቅ በድፍረት ወደ መፍረድ ነው የሚሄደውና ጽጌ ምናልባት አይተሽ ከሆነ አላቀምና ዘይት የሚመስል ነገር አይተዋል አንድ አንድ ሰዎችና እሱን ከነብይ ሱራፌል ዘይት ወስዳ ነው ዘይቱን ለጥፋበት ነው የሚሉ ሰዎች አሉና ምንድነው እሱን ነገር ብታብራሪና ግልጽ ብታደርግላቸው እሱ ዘይት አይደለም ጂሳስ ኢስ ሎርድ የሚለው እሱ ላስቲክ ነው ከማሮጣችን በፊት ፋይናል ስለሆነ ማሽን ይገባበታል ውስጡ ከምንድነው ከሩጫ በኋላ ነው ዳኞች የሚያወጡት ምንድነው ላይት አለው ይበራል
እሱ ላስቲካሎ በውስጡ ከዛ ይከደናል እነሱ ራሳቸው ነው የሚያስገቡት ነው የሚያወጡትም ዳኞች ናቸውና ከዛ በኋላ እሱን ደሞ ደረት ላይ ነው የሚሆነው ከዛ እሱ ላይ ነው ከላይ የጻፍኩትን እሱ ነው እንጂ ዘይት አይደለም እሱ የመቆጣጣሪያው ነው የዳኞች እዛ የሚያስቀምጡት ዘይት አይደለም ምንድነው እሱ ላይት ላይት ነው ይሄ የሚበራው መቆጣጣሪያው መቆጣጣሪያ ነው አዎ መቆጣጣሪያው ስለዚህ ዘይት አይደለም ዘይት አይደለም ጌታ የተባረከ ይሁን አሜን ምናልባት በዚያ አጋጣሚ በፕሬዘንት ቤተክርስቲያን ዘይት አይሸጥም ከዚህ በፊት በነበሩን እንትኖች እግዚአብሔር አምላክ በመንፈሳችን ላይ ወይም ደግሞ በመንፈሳዊ አባታችን ምሪትን ሲያመጣ በነፃ ያደልንባቸው ብዙ ፕሮግራሞች አሉ። እነቱ ሸት ስለዚህ እግዚአብሔር ሲናገር በመንፈስ ምሪት እናደርጋለን እንጂ ዘይት አንሸጥም እዚህ ቤት ጌታ የተባረከ ይሁን የእግዚአብሔር ስም የተባረከ ይሁን እስቲ ለጌታ ክብር አንድ ይልልታ ጭብጨባ ብዙ ጊዜ ነገሮች ክርስቲያኖች በጸሎት አንዳንድ ነገሮችን እንጀምርና ጌታ መከናወንንና መሳካትን ሰጥቶን ያሳካልን ከታገስከቱ ጋር ስንደርስ እንረሳዋለን በጣም ጾመን ጸልየን እግዚአብሔር አምላክ የልባችንን መሻት ይሰጠንና የነገሩ መከናወን ወይም ደግሞ ያሰብነው ሁኔታ ጋር ልክ ስንደርስ ጌታን ወደ ጎን እናደርገው ሁኔታ አለ ብዙዎቻችን ነገር ግን ከእታችን የምንማረው አንድ ትልቅ እውነት አለ እግዚአብሔር አምላክ በቃል አስጀመራት ነገሯን ከዛ በኋላ ደግሞ ምንም በማይታይበት ሁኔታ እግዚአብሔር ተስፋ የሰጣትን ያን አምላክ ያሳካልኝ እሱ ነው ብላ ለዓለም ሁሉ አሳየች። እስቲ ለጌታ ክብር አጨብጭቡ። እና ይሄን ነገር ምናልባት በቲቪም በተለያየ ሶሻል ሚዲያ የሚከታተሉ ቅዱሳን ይኖራሉና ምን ትመክሪያለሽ? ብዙ ሰዎች ይጸልያሉ በጸሎታቸው ምክንያት እግዚአብሔር ወደ ከፍታ ወደ ክብር ያመጣቸዋል። ከዛ በኋላ ያን ነገር ግን በሌላ መንገድ እንዳገኙት በማስመሰል የሚቀጥሏሉና አንቺ ይሄን እውነት አንቺ ጌታ ላንቺ ያደረገልሽንና በዛ እለት ያደረግሽውን ነገር ለጉባኤ አንዴ ብታስተምሪ ደስ ይለኛል ይሄን ነገርና ተባረኪ። እግዚአብሔር ያደረግልን ነገር መመስከር ነው ለምን እንደበቀልን በውስጣችን ለምን ዲልነሱ በሚሉ በቃሉ ላይ አለ። አሁን ሌሎቹን እግዚአብሔር ያደረግላቸው ነገር ይዞ በውስጣቸው ቁጭ የሚሉትም አለ። ቁጭ ማለት እግዚአብሔር ያደረገው ነገር ለመመስከር ምን ያሳፍራል? አያሳፍረው ለምን የነገው ማየት አለብን አሁንም ጉባኤ ያላችሁን እግዚአብሔር ያደረግላችሁ ነገር መስክሩ ብዬ ነው መልእክት ማስተላልፉ ለእግዚአብሔር ስም የተባረከ ይሁን ይሄ ሁሉ ለእግዚአብሔር ክብር እንዲሆን ነው አሜን አጨብጭቡ ለጌታ ክብር የጽጌ ድጉማ ባለቤት በማከላችን አለ እስቲ ያጨበጨባችሁ አንድ ነገር ብቻ እንዲናገር ትጋብዙልኛላችሁ አጨብጭቡት በቅድሚያ እንኳን ደስ አለ ብላችሁ ታጨበጭባላችሁ እኔ አንድ ጥያቄ ነው የምጠይቀው ዛሬ ሁለት አመት እግዚአብሔር ከተናገረው ቃል አንስቶ እያንዳንዱ ነገር የምትከታተል አንተ ነህና በአጠቃላይ እንዴት ትመለከተዋለህ እንዴት ለዝቡ ትገልጣለህ እሺ አመሰግናለሁ ኦሬዲ ተናግራለች እሷ ማለት እሷ በስራውም በጣም ብርቱ ናት ትጻልያለች ከነልክ ማለት ያ በጣም ነው የምትጻልየው ወደ ትሬሊንግ ስትሄድም ትጻልያለች ትሬሊንግ ስትጀምርም ጻልያ ነው የምትጀምረውና የመጣው ውጤት የዛሬ ሁለት አመትም ትምብት ማተው ነበር ያ ትምብት ኦሬዲ ተፈጽሞ ነበርና ዳግም የኦሎምፒክ ዳዲም ተናግሮ ነበር በአለም አደባባይ የእግዚአብሔርን ስም ከፍ ታርጊያለሽ መናም ብለዋት ነበር እና ያ ነገር እየተበቀን ነበርን ከማጠሪያ ጀምሮ እስከ ፍጻሜ ስትሮጥ በቃ ማለት ውጤት እና ከጻሎት ጋር ያለው ነገር እንደሚመጣ አመኘ ነበር ስትሮጥ ማጠሪያ ላይ አንደኛ ሆና ጨረሰች ሁለተኛው ላይም እንደዛ ሆና ጨረሰች ፍጻሜ ሲደርስ
አይ ቲንክ 3 ሰዓት ላይ ምናምን በኢትዮጵያ የሚጀምረውና ፍጻሜ ሲደርስ እኔ መጽሐፍ ቅዱስ ይዤ ነበር እና ልክ ሩጫ ሲጀመር መጽሐፍ ቅዱስን አስቀምጬ ጓደኞቼ ነበሩ እሱን በቃ ጌታው ይርዳት በቃ ተናግሬያል የተናገርኩ አንተ ስለምትጫርስ ይርዳት በቃ ሩጫ ተጀመረ ልክ እንደ አላቀ ሩጫው የሆነ ብራኑ የሚባል ልጅ ነበርና ደወለልኝ አረ ጽጌ ኳሽን ፋለች ምናምን አለች እኔ አላማንኩ በቃ ፈርቼ ነበር በሰዓቱ ደወለ አሁንም ምንድነው ደስ አላለም እንዴ ምናምን ስለኝ አይ ደስ ብሎኛል ግን አላማንኩ ምናምን አልኩ ሩጫው ሲታይ ሁለተኛ ወጣች ከዛ ጂሲስ ሎርድ ሚሎን ያነሳች ነበር በላይቭ ያየን ነበርና በስልክ ከዛ ጂሲስ ሎርድ ሚሎን አሳየኝ ብሬድ ለካ እንዴት ነው አንተ የዩናይትድ እግዚአብሔር ይሰራል ምናምን አለኝ ልጁ ለምን አይሰራም ምናምን አልኩ እኔ ምን ተሰማ ባጠቃላይ ውጤት የተሰማኝ በቃ አልቻልኩም ማማን ልጅ ማለት እንደዛ ሲ አብዛኛ ጓዳኞች ባጌታማሉ ለላ ለላ ማይማኖቻቹ ጋር አለ እና ግናንተ ጌታ አንተ ሁሌ ነው እንደሚሰራ ምናምን አለኝ ማለት መጀመሪያ ምስክርነት ነበር ያ ምስክርነትን መሰከር በጣም ለሰዎች እንትን ያለ ነበር ከዛ ድጋሜ ኦሎምፒክ የተናገረን ትንቢትም ናቢ ድጋሜ ያ ትንቢት ተፈጸመ ከተፈጸመ በኋላ ብዙ ያ እሷንም እግዚአብሔርን ስም ከፍ አረጋ በደስታ እኛም ተቀበልን ሃሌሉያ በ800 ሜትር ይሄ በኢትዮጵያ ኦሎምፒክ ታሪክ የመጀመሪያው ነው በውድድር ደረጃ ራሱ እግዚአብሔር ይሄንን ነገር ሲያሳካ ይሄንን ድል ለጸጌ ሲሰጣት እናንተ የምታዩት ሩጫዋን ብቻ ነው እኛ ደግሞ ብዙ ነገር አንዳንድ ነገሮችን ስለምናቅ ስንጸልይ ነበር በምን አይነት ቻሌንጅ ውስጥ እንዳለፍሽ ሚዲያው ብዙ ያወራም ስለነበረ እዚህ መድረክ ላይ ደግሞ ክብሩን ብቻ ኢየሱስ ጌታ ነው የሚለው ብቻ ሃሌሉያ አሜን እና ብዙ ቻሌንጅ ነበር ይሄ ውጤት ላይመጣ የሚችልበት ብዙ መንገድ ነበር ከፕሮግራሙ ከዛ ሩጫ ላይ እንድትወጣም የተደረገበት ብዙ ነገር ነበር እግዚአብሔር ነው የረዳት እግዚአብሔር ነው ያገዛት ኢየሱስ ጌታ ነው ስለወለላችሁ ነገር ሁሉ በጣም ደስተኞች ነን እግዚአብሔር ዘመናችሁን ይባርክ ተባረኩ በመጨረሻ እንኳን አደረሳችሁ የምትሉ ሰዎች ካላችሁ በዚህ ቲቪ መስኮት ብዙ ሚሊየን ህዝብ ይከታተላችኋል እስቲ እንኳን አደረሳችሁ ማለት ለምትፈልጉ ለሁሉም ሰዎች እንኳን አደረሳችሁ መልእክት ማስተላለፍ ትችላላችሁ መጀመሪያ ደረጃ ቅዱሳን እንኳን አደረሳችሁላለሁ መንፈሳዊ አባታችን እንደጋጣሚ ይዚየለ ዚቢኖር ደሞ በጣም ደስ ይል ነበር እዛም አገልግሎት ስለሆነ እንኳን አደረሰ መጀመሪያ ያለው ማሚ እንኳን አደረሳችሁ ቤተሰቦች ሁሉም ቅዱሳኖች ሚዲያ ተከታታይ ቅዱሳን ይሆናችሁ እንኳን አደረሳችሁ ይሄድል ኢየሱስ የተሰበከበት ስለሆነ ኢየሱስ ገነነበት ስለሆነ ቆማችሁ ለጌታ ክብር እየሰጣችሁ ኢየሱስ የታየበት ስለሆነ ኢየሱስ ድምቅ ያለበት ስለሆነ ለጌታ ክብር እየሰጣችሁ እንግዶቻችንን ሸኙንላላችሁ ሃሌሉያ ሲጆቻችሁን ከፍ አርጉና ሃሌሉያ በሉስቲ በሚቀጥለው አንተ ተመስክራለህ በሉት ካጠገባችሁ ያለውን አንተ ነመስካሪው አንተ ነመስካሪው ኢየሱስ ጌታ ነው